ሰላም ሰላም የበላይቴክ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያዙ ወሬዎች እናወራለን። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ የማሳያችሁ የተለያዩ አፕሊኬሽኖች የእኛን የስልክ የተለያዩ አክሰሶችን ይጠቀማሉ። ካሜራ አክሰስ ሊጠቀሙ ይችላሉ፣ እንዲሁም ቮይስ አክሰስ ተጠቅመው የተለያዩ እኛ የምናደርጋቸውን ነገሮች የሚሰልሉ አፖች አሁን ላይ በጣም በዝተዋል ማለት ነው። እኛ ህጋዊ ነን ብለን ዳውንሎድ ያደረግናቸው አፕሊኬሽኖች ከጀርባ የተለያዩ ስራዎችን ሊሰሩ ይችላሉ። ዛሬ ይህንን የሚያስቀርላችሁ ምርጥ አፕሊኬሽን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናል ሰብስክራይብ አድርጉ፣ እንዲሁም የኖቲፊኬሽን ምልክቱን ንኩና ኦል የሚለውን ምረጡ። በየጊዜው የምለቃቸው እንደዚህ አይነት አስተማሪ ቪዲዮዎች ቶሎ ቶሎ ይደርሷችኋል። እንዲሁም ደግሞ ቪዲዮን ከመጀመራችን በፊት ሁላችንም ይህንን ቪዲዮ ላይክ እናርግ። እሺ፣ ቀጥታ ጊዜ ሳናጠፋ ወደ ጉዳያችን ንግባ። ዛሬ የማሳያችሁ አፕሊኬሽን እንዴት ዳውንሎድ እንደምታደርጉት ወደ መጨረሻ አካባቢ ያሳያችኋለሁኝ። ፕራይቬሲ ዳሽቦርድ ይሰኛል ይህ አፕሊኬሽን። ይህን አፕሊኬሽን ዳውንሎድ ካደረግነው በኋላ የተለያዩ ፐርሚሽኖችን ይጠይቀናል። የአፕሊኬሽን ፐርሚሽኖችን እንፈቅድለታለን ለአፕሊኬሽኑ። ከዛም በኋላ የትኛው አፕሊኬሽን የእኛን የስልካችንን የትኛውን አክሰስ እየተጠቀመ እንደሆነ ያሳየናል ማለት ነው። ለምሳሌ አሁን ቪዲዮ እየቀረጽኩ ስለሆነ እኔ ቮይስ ሪከርድ እያደረግኩኝ ነው። በቀጥታ ቮይስ አክሰስ የአንድ አፕሊኬሽን እየተጠቀመ እንደሆነ ከላይ በቀስቱ ምልክት እንዳረኩት ያሳያቸዋል ማለት ነው። አንድ አፕሊኬሽን የኔን የማይክሮፎን አክሰስ ከጀርባ እየተጠቀመ ነው ብሎ ምልክት ያሳያቸዋል። የትኛውም አፕሊኬሽን ስልካችሁ ላይ የተጫነ አፕሊኬሽን አንድ የእናንተን የስልካችሁን የካሜራ አክሰስ ወይንም ደግሞ የቮይስ ወይም የተለያዩ እናንተ ስልክ ላይ እናንተን ሳታውቁ የሚሰልሏቸውን አክሰስ እየተጠቀመ ከሆነ ይህ አፕሊኬሽን ያሳያቸዋል ማለት ነው። እንዲሁም ደግሞ በተጨማሪ ሙሉ ሪፖርት ያሳያቸዋል ይህ አፕሊኬሽን። ለምሳሌ እዚህ ጋር አፕሊኬሽኑ ላይ ስገባ ካሜራ የሚል ቦታ አለ። ካሜራ የሚለውን ቦታ ስነካ እንደምታዩት የኔን የካሜራ አክሰስ የትኛው ሰዓት ላይ የትኛው አፕሊኬሽን እንደተጠቀመ በሪፖርት መልክ ያሳየኛል። ለምሳሌ 8:43 ላይ ቲክቶክ የኔን የካሜራ አክሰስ ተጠቅሞ እንደነበረ ያሳየኛል። እንዲሁም ፌስቡክ 8:42 ላይ የኔን የካሜራ አክሰስ ተጠቅሞ እንደነበረ ያሳየኛል። እንደዚህ አድርጋችሁ እናንተ ያልተጠቀማችሁት አፕሊኬሽን ከሆነ የእናንተን የካሜራ ወይም ደግሞ የድምፅ አክሰስ የተጠቀመው ድሌት ማድረግ ትችላላችሁ። ያን አፕሊኬሽን ከእናንተ እውቅና ውጭ ከሆነ አደገኛ ስለሚሆን ማለት ነው። እንዲሁም እዚጋ ማይክሮፎን የሚለውን በምጫን ሰዓት እንደምታዩት የኔን የማይክሮፎን አክሰስ የትኞቹ አፕሊኬሽኖች እንደተጠቀሙ ምን ሰዓት ላይ እንደተጠቀሙ ሙሉ መረጃውን ያሳየኛል ማለት ነው። እዚጋ እናንተ የማታውቁት አፕሊኬሽን ከሆነ ይህንን አክሰስ የተጠቀመው ያንን አፕሊኬሽን ድሌት ማድረግ ይኖርባቸዋል ማለት ነው። ለምን? ከጀርባ እናንተን እየሰለለ ስለሆነ ማለት ነው። በተጨማሪም አፕሊኬሽኑን በምትከፍቱ ሰዓት ያው ከላይ እንዳሳየዋችሁ እዚህ ጋር ከላይ አፕሊኬሽኑ ላይ የካሜራ ምልክት ወይንም ደግሞ የቮይስ ሪከርዲንግ ምልክት ቁጭ ያደርግላቸዋል። ከዛም በኋላ እናንተ ቶሎ ያንን አፕሊኬሽን ቼክ አድርጋችሁ ማጥፋት ይኖርባቸዋል ማለት ነው፣ እየተሰለላችሁ ስለሆነ። እሺ፣ አሁን ደግሞ አፕሊኬሽኑ በጣም ቀላል አፕሊኬሽን ነው። ምንም ብዙም ያን ያህል ኮንፊግሬሽን የለውም። አጠቃቀሙም በጣም ቀላል ነው። አሁን ደግሞ እንዴት ዳውንሎድ ማድረግ እንደምትችሉ አሳያችኋለሁ። ይህን አፕሊኬሽን ፕሌይ ስቶር ላይ በቀላሉ ታገኙታላችሁ። ፕራይቬሲ ዳሽቦርድ ብላችሁ ፕሌይ ስቶር ላይ ሰርች አድርጉት። ፕራይቬሲ ዳሽቦርድ ብላችሁ ሰርች ስታደርጉት ይመጣላችኋል። እንደምታዩት ከ10,000 በላይ ዳውንሎድ ያለው አፕሊኬሽን ነው። ይህንን አፕሊኬሽን እኔ ጠቃሚ ሆኖ አግኝቼዋለሁ። እናንተም ደግሞ ስልካችሁ ላይ ጭናችሁ እንደምትጠቀሙበት ተስፋ አድርጋለሁኝ። የዛሬው ቪዲዮችን ይህን ይመስላል። የዛሬው ቪዲዮ ከተመቻችሁ ቪዲዮ ላይክ አድርጉ፣ እንዲሁም ደግሞ ቻናሉም አዲስ ከሆናችሁ ለዚህ ቻናል ቻናሌን ሰብስክራይብ አድርጉ። እንደዚህ አይነት አስተማሪ የቴክኖሎጂ ቪዲዮዎች በየጊዜው ይደርሷችኋል። እንዲሁም ደግሞ ለሌሎች የቪዲዮ እንዲደርስ ቪዲዮን ሼር አድርጉ። እስከዚህ ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ መልሼ እስካገኛችሁ ድረስ ደህና ሁኑ። ቻው ቻው።